ድሬትዮ ሚዲያ በጥር 21 2011 ዓመተ ምህረት በለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ዶክተር ወርቅነህ ገበየሁ የአምባሳደሮችን ስልጠና በይፋ ከፈቱ። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የአምባሳደሮችን ስልጠና በትናንትናው ዕለት በይፋ ከፍተዋል። ሰልጣኞቹ በቅርቡ በፕሬዝዳንት ሳህለወርቅ ዘውዴ የተሾሙት አዳዲስ አምባሳደሮች መሆናቸው ተገልጿል። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በአምባሳደሮቹ ስልጠና የመክፈቻ ስነ ስርዓት ላይ ባደረጉት ንግግር ሰልጣኞቹ በተለያየ የሙያ መስክ ያካበቱትን ዕውቀትና ልምድ ከአምባሳደርነት ሙያቸው ጋር በማዋሃድ አገራቸው የምትጠብቅባቸውን ትልቅ ኃላፊነት እንዲወጡ አሳስበዋል። አምባሳደሮቹ ይህን ትልቅ ኃላፊነት እንደሚወጡ እምነታቸውን የገለጹት ዶክተር ወርቅነህ ስልጠናው ከዚህ በፊት ያላቸውን የካበተ ልምድ ከዲፕሎማሲ ንድፈ ሐሳብ ጋር በማዋሃድ የአገራቸውን ብሔራዊ ጥቅም ለማስጠበቅ እንደመነሻ እንዲያገለግል የታቀደ ነው ብለዋል። በአገር አቀፍ ደረጃ የተጀመረውን ለውጥ እንደ መልካም አጋጣሚ በመጠቀም አምባሳደሮቹ በየተመደቡበት ሀገር ያለውን ኢትዮጵያውያን በማስተባበር የኢትዮጵያን ብሔራዊ ጥቅም ለማስጠበቅ መስራት እንደሚጠበቅባቸው አስረድተዋል። የዜጎች ጉዳይ የአገራችን ደህንነት ጉዳይ ስለሆነ ከሁሉም ነገር በፊት የዜጎችን መብትና ደህንነት ለማስጠበቅ ትኩረት ሰጥታችሁ መትጋት ይጠበቅባቸዋል ብለዋል። የ21ኛው ክፍለ ዘመን ዲፕሎማሲ በበርካታ እድሎችና ተግዳሮቶች የተሞላ ስለሆነ ዜጎችን በማሳተፍ መስራት የተሻለ ውጤት ያስገኛል ሲሉም ተናግረዋል። ስልጠናው ከትላንት ጀምሮ እስከ የካቲት 1 ቀን 2011 ዓ.ም ድረስ የሚቆይ ሲሆን በዲፕሎማሲና ዓለም አቀፍ ግንኙነት ዙሪያ ከውጭ ጉዳይ ሚኒስቴር፣ ከአዲስ አበባ ዩኒቨርሲቲና ከተለያዩ ተቋማት በተውጣጡ ምሁራንና የሙያው ጠበብቶች የሚሰጥ መሆኑ ተገልጿል። በቅርቡ በፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያን በተለያዩ ሀገሮች እንዲወክሉ የተሾሙ 20 አምባሳደሮችና 2 ምክትል ሚስዮን መሪዎች እንዲሁም የአምባሳደሩ ባለቤቶች እንደተሳተፉበት ታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ኢትዮጵያን በተለያዩ ሀገሮች ለሚወክሉ አምባሳደሮችና የውጭ ጉዳይ አመራሮች በውጭ ጉዳይ ፖሊሲ ማሻሻያ ዙሪያ በተዘጋጀው የአንድ ሳምንት ስልጠና ላይ ዲፕሎማቶች በቀጣይ ማተኮር ባሉባቸው ጉዳዮች ዙሪያ አቅጣጫና መመሪያ መስጠታቸው ይታወቃል ሲል የውጭ ጉዳይ ሚኒስቴር ቃል አቀባይ ጽህፈት ቤትን ጠቅሶ ኤፍቢሲ ዘግቧል።